ሰላም ውድ ያበሻ ቢሰብ ቻናል ተከታታዮቻችን ከጥር 12 እስከ የካቲት 12 የተወለዱ ሰዎች ባህሪያቸው የገንዘብ ሁኔታ እንዲሁም ደግሞ ጓደኝነት ላይ ምን አይነት ሰዎች ናቸው የሚለውን አብረን እንመለከታለን። ለቻናላችን አዲስ ከሆናችሁ ሰብስክራይብ እንዲሁም ይሄን ቪዲዮ ላይክ ያደረግን እንጀምራለን። ከጥር 12 እስከ የካቲት 12 የተወለዱ ሰዎች አኳሪስ ወይም ደግሞ ደላዊ ንፋስ በመባል ይታወቃሉ። አኳሪዮስ ጨዋና ዝምተኛ ሲሆኑ በሌላ በኩል ደግሞ ግትርና ኃይለኛ ናቸው። ሆኖም ሁለት አይነት ማንነት ቢኖራቸውም በሁለቱም አይነት ማንነት ሰውን መረዳትና መውደድ የሚችሉ ሰዎች ናቸው። አኳሪዮስ ለብቻቸው መሆንን በጣም የሚፈልጉት ሲሆን ከማንኛውም ነገር በመለየት ኃይላቸውን ለማጠናከር ይጠቀሙበታል። የአይምሮ ማነቃቂያ ከሌለ የሚሰለቹ ሲሆን የተሻለ ውጤትን ለማምጣት ተነሳሽነት ይጎላቸዋል። አኳሪዮሶች ዓለምን የሚመለከቱት ማንንም እንደሌለበትና በአማራጭ የተሞላ አድርገው ነው። አኳሪዮሶች ሲበዛ ንግግር አዋቂዎች ናቸው። ብዙውን ጊዜ ከነሱ ጋር መሆን አስደሳች ነው። አኳሪዮሶች በጣም ጎበዞችና ምን ቢሰሩ እንደሚሳካላቸው ያውቁታል። የፈጠራ ሰዎች ሲሆኑ አዲስ ሐሳብን እና አስተሳሰብን ይዘው ይቀርባሉ። አኳሪዮሶች በግል ህይወታቸውና በሥራቸው ላይ እውነተኞች ናቸው። አኳሪዮሶች ሁሌም ለነገሮች ጠንቃቆች ሲሆኑ የማያውቁት ነገሮችን ካለ ግን ከሌሎች በመጠየቅ ይማራሉ። የአኳሪዮሶች ድክመት፣ አኳሪዮሶች ከራሳቸው ሐሳብና መመሪያ አንጻር ግትሮች ናቸው። አኳሪዮሶች ለእያንዳንዱ ለጥቃቅን ነገር ትኩረት ስለሚሰጡ አንዳንድ ፌዘኛ በመሆን ትችትን በመስጠት ይታወቃሉ። አኳሪዮሶች በሰዎች የተከበቡ ቢሆኑ እንኳን ብቸኝነት ይሰማቸዋል። ሌላው የአኳሪዮሶች ድክመት የሚባለው አብዛኛውን ጊዜ ጥልቅ ስሜት አይታይባቸውም። አንዳንዴም ስሜት አልባ የሚሆኑበት ጊዜ አለ። አኳሪዮሶች ከጓደኛ ጋር ማሳለፍ፣ ምክንያትን መረዳት፣ አሪፍ የሆነ ንግግር እንዲሁም ደግሞ ሪስክ ያላቸውን ስራዎችን መስራት ያስደስታቸዋል። በተቃራኒው መገደብን፣ ቃላባይነት፣ ብቸኛ መሆን እና የሚሰለቹ ነገሮችን አይወዱም። አኳሪዮሶች ግልጽነታቸው፣ ተግባቢነታቸው፣ ፈቃደኝነታቸው እንዲሁም ጥልቅ ስለሆኑ ጉዳዮች ማውራቶች ስለሚፈልጉ ተመራጭ ይሆናሉ። በፍቅር ውስጥ ታማኝና ቆራጦች ናቸው። ለፍቅር አጋራቸውም ነጻነት ይሰጣሉ፣ በእኩልነት ያምናሉ። አኳሪዮሶች አንዳንዴም ቀዝቃዛና ስሜት የማይሰጣቸው ሰዎች ሊሆኑ ይችላሉ። ይህም ያላደገ ግንኙነትን ለመከላከል የሚጠቀሙበት ዘዴ ነው። አኳሪዮሶች ለስራ ጥልቅ ፍላጎት አላቸው። ለስራ አላማ ከሆነ ሙሉ ሐሳባቸውን ወይም ደግሞ ያላቸውን ነገር ሁሉ ከመጠቀም ወደ ኋላ አይሉም። ባለ ራዕዮች በመሆናቸው ለዓለም የተሻለ ነገር ለማቅረብ የሚጠሩ ሰዎች ናቸው። ለአኳሪዮስ ትወና፣ ደራሲነት፣ መምህር የመሳሰሉ ስራዎች ቢያገኙ ተስማሚና ተመራጭ ሆነው ውጤታማ ይሆናሉ ተብሎ ይታሰባል። እንዲሁም ለአኳሪዮሶች በሚሰሩት ስራ ላይ ችሎታቸውን እንዲያሳዩ እድል ከተሰጣቸው በጣም አስገራሚና የማይጠበቅ ውጤት ያስመዘግባሉ። ስለ አኳሪዮሶች ያዝንላችሁ ቪዲዮ ይህንን ነበረ። የእናንተን ሀሳብ ኮሜንት ቦክስ ላይ አጋሩን። ለቻናላችን አዲስ ከሆናችሁ ሰብስክራይብ እንዲሁም ይህንን ቪዲዮ ላይክ። በሌላ ቪዲዮ እንገናኛለን። የሌሎችን ኮከብ ቪዲዮዎች እንመለከታለን። አብራችሁን ስለነበራችሁ ይመቻችሁ።